እንደውም አንድ አባባል አለ ትዳር በምድር ላይ የቆመው የቆየው እስከ ዛሬ ድረስ በእናቶች ትግስት ነው ይል እና የተጎዳ ሰው በነግሯች ላይ የፈታ ሰው ወይም የተፈታ ሰው በሆነ አይነት መንገድ ስሜታዊ ስነ ልቦናዊ ኢኮኖሚያዊ በጣም በርካታ ጉዳቶች እያስተናገደ ያለ ሰው ነው እና በወደቀ ላይ በወደቀ እንጨት ላይ ምሳር እንደ ማብዛት ሁላችንም ይዘን መተን የመፍለጥ ስራ ምናካሄድ መሆናችን መታወቃለበት ለዚህ መጋቢያ የሚባለው ልበሰፊነት ጭምር የሌለበት የአታይ አዘምመዋለን መጽሐፍ ቅዱስ ስለ ፍቺ ምን ይላል በምንልበት ጊዜ በጣም ጥንቃቄ ማድረግ ይኖርብናል ምክንያቱም መጽሐፍ ቅዱስ ስለ ፍቺ የሚናገርባቸው መንባባት በጣም ጥቂት ናቸው እና በወዳቸው ስንመለከታቸው ቀጥተኛ በሆነ አይነት መንገድ ስለ ፍቺ ትምህርት ለማስተማር የተሰጡ ናቸው ወይስ አልተሰጡ አደሉ የሚለውን በደንብ ልብ ማለት ያስፈልገናል ምክንያቱም በርካቶቹ ስለ ሌላ ጉዳይ ሲወራ የተነሱ ጉዳዮች ናቸው እኔ ሁሉ ጊዜ በጣም መጠንቀቅ ማሰቡ መጽሐፍ ቅዱስ ምን ይላል የሚለው ቃል በጣም ከባድ ንግግር ነው ምክንያቱም መጽሐፍ ቅዱሱ የሚለው ነገር ሌተሩ ያንን ግን ምን ተረጉሞ እኛ ነን ለዚህ በመተርጎም ሂደቱ ስነ መለኮት ሰርተናል ለዚህ መጽሐፍ ቅዱስ ላይ በመምስረት የተሰሩ ስነ መለኮቶች ምንድን ናቸው ብንል መርጣል እስከ ዛሬ ድረስ በህይወት የሚጸጽተኛ አንድ ነገር አለ ከፍች ጋር ተያይዘ አለ እና እንደዚህ ብሎ ታሪክ ነገር ክርስቲያናችን ውስጥ ሁለት ባልና ሚስት ነበሩ እና መጣ ነበር እያ ካል እና ምንትል ነበር ባሌ ይመታኛል ብላስ ቦታ ተቀርባለች እኛ ደግሞ ጌታ መፋታትን ይጠላል እያልን እንመልሳቸው ነበር ይጣላሉ እንመልሳቸዋለን ከዛ ከሆነ ጊዜ በኋላ ሚስቱ እንዲህ ማለት ጀመረ ይቻል ባሌ ይገለኛል አለች እኛ ቁብ አልሰጥነውም አለ ለዚህ ምን አሁንም አሁን የሚጣላሉ እና ወደ ቤታቸውን እንከታቸዋል ወደ ቤታቸውን እንከታቸዋል አንድ ቀን እንዲሆነ ባል እራሱንም ሚስቱን ገደለ እዛ ቤት ልንጠብቀው ያስብ ነው ጋር ብቻ መንገድ ተቋጨ በሞት እና የቤተ ክርስቲያን ሽማግሌ እንደዚህ ልክ ነበር ወይ በጣም ጥሩ እስቲ ትንሽ ስለ ፍቺ እናውራ ያው ስለ ፍቺ መጽሐፍ ቅዱስ የሚለውን ነገር አንተ ትነግረናለ ጥቂት ደግሞ ከሳይንሱም እኔ በያስኳት አንድ መጽሐፍ ላይ ያለችዋን ነገር አነብልሃለሁ ግን ጥያቄ ወይንም ማዕከላዊ ፓርቱ በምን ላይ የሚያጠነጥን ነው እየተጎዳዱ የሚኖሩ ባልና ሚስቶች ፍቺ ጻፍ ቅዱስ ይቃወማል ሳይንሱም ባይፋቱ ይላል በሚል ሰበብ ነው በሚል ሰበብ እየተጎዳዱ ይሞቱ ማለት አይደለም ወይ ብዙ ሰዎች እንደምታውቀው በዚህ ዘመን በ ክፍለ ዘመን በቃ ፍቺ የተፈቀደ የሚመስልበት አይነት ነው ያለው ብዙ አገልጋዮች በቤተክርስቲያን ውስጥ ራሱ ሁለት ጊዜ ምናምን የሚያቀቡበት ተደጋጋሚ ጋር ብቻ የሚያደርጉበት ነገር ይታያል በቃ ለመድ ነው አሁን ምንም አይመስልንም በቃ ተጋብተው ሌላ ያገባሉ በሚቀጥለው እንግዲህ አገልጋዮች እንደዛ ካደረጉ ምእመኑ ደግሞ ምን ደረጃ ላይ እንዳለ መገመት ይቻላል ግን እንደ በሁሉም የፍች ጉዳይ ላይ ሳይሆን በአብዛኛው በዚህ ጉዳይ ላይ እንድናወራ ፈልጋለሁ ምክንያቱም ሰሞኑን ሶሻል ሚዲያ ላይ አንድ የሚሄድ ሀሳብ ነበረ ማለት በጣም ብዙ ሰዎችን ያሳዘነ ይሄ ነገር ሊጠየቅ ይገባል ጥያቄም የመነጨው የኔ ከዛ ነው የሚጎዳዱ ባልና ሚስቶች በእውነት እንግዲህ እና ቃል አበሻ በዙሪያችን ባህል ሚስቱን እየጠፈጠፈ ሌላ ነገር እያደረገ ወይ ምናምን እያረገ ብዙ እናቶች በነገራችን ላይ ስለልጃቸው ሲስለ ልጅ ብለን የምናደረገው ምንም ነገር የለበትም ስትል ነበረ ስለ ልጅ ብለውም ሚኖረዋሉ እንዲሁም አንድ አባባላለ ትዳር በምድር ላይ የቆመው የቆየው እስከ ዛሬ ድረስ በእናቶች ትዕግስት ነው ይል እና እውነትነት አለው እዳ በእንደዚህ አይነት መንገድ ምናምን ነው እንግዲህ የቆየው እና እውነት ግን እንደዛ እየሆኑ እናቶች ወይንም አባቶችም ሊሆኑ ይችላሉ ማንነታቸውን ጥለውት በቃ ቪዥናቸውን ራሳቸው ከትዳር ማግኘት ያለባቸውን ሰላም ደስታ ኢንጆይብል መሆን አለበት ስትል ነበር ቅድም ያንን ሁሉ ትተውት በቃ ልጅ ላሳድግ ብለው መከራቸውን እያዩ ይኖራሉ አንዳንዶችም ለህልፈት ተዳርገዋል ጥያቄ ናት እርሳ እየተጎዳዱ የሚኖሩ ባልና ሚስቶች አይፋጡ ፍቺ ኃጢአት ነው ብሎ እነሲን ሰዎች ማለት ይሙቱ ማለት እንደማለት አይሆንም ወይስ ምን መፍትሄ አለው ፍቺ የጋብቻን ያክል እውነት ነው አለማችን ላይ በአደጉት ሀገር ብንሄድ በቀን ውስጥ ሁለት የፍቺና የጋብቻ ሬሾ ስናይ ሁለት ለአንድ ሆናል ሁለት ጋብቻ ሲፈጸም አንዱ ይፈርሳል እንደማለት ነው ብዙ ሰዎች እኛ ሀገር ፍቺ ብዛም አይመስላቸውም ለረጅም ጊዜ ወደኋላ እንኳን መለስ ብዬ ሁለት ሺ እንደ ጎርጎሮሲያኑ አቆጣጠር ያለ ጥናት ብጠቅስ ሁለት ሺህ ዓመት ማለት አሁን ሁለት ሺ ሀያ ስንት ላይ ነን ያለ ነው 23 ላይ እንኳን የፍቺ ፐርሰንቴጅ ኢትዮጵያ ውስጥ 4 ፐርሰንት ነው ኢትዮጵያ በጣም አናሳ ፍቺ ካላቸው ሀገሮች ውስጥ ምትመደብ ይመስለናል ግን እውነት አደለ ፍቺን በምናስብበት ጊዜ ሁል ጊዜ ሲሰላ ምንድ ነው የሚደረገው ከመሞታቸው በፊት ነ ሰዎች ተለያይተዋል ማለት ነው ለዚህ ይሄ የ45 የፍቺ ምጣኔ በ30 ዓመት ጊዜዎች ውስጥ የተሰላ ነው ማለት እስከ 30 ዓመት ባለ አብሮነት ጊዜ ፍቺ የማደግ እድሉ ፐርሰንት ያህል ያርጋል ግን በጣም ብናጠበው እንኳን ሄን በተጋቡ በአምስት ዓመት ውስጥ የሚፋቱ ሰዎች የዚህን የ45% ሁለት ሶስተኛ አክል ናቸው ይላል ያ ማለት 30% የሚያክለው ሰው በተጋባ በአምስት አመት ውስጥ ይፋታል ማለት ነው እነዚህ ፍቺ የሚባለው ነገር የሩቅ አንዳች አይነት ስሜት የምንናገረው ነገር አይደለም ማለት ነው በጣም የብዙ ሰውን ህይወት የአንኳኳ ነገር ነው ስለ ስናወራ አብዛኛው የክርስቲያኑ አታያይ ከፍርድ ጋር ያዘነበለ እንደሆነ እናውቃለን እንደዚህ የፈታ ሰው ከቤተ ክርስቲያን አገልግሎት ውስጥ መታገት አለበት የለበትም አባል ሆኖ መቀጠል አለበት የለበትም የሚለው ላይ ነው በጣም ትልቁ ትኩረታችን የሆነው ለረጅም ጊዜ ማለት በነገራችን ላይ በጣም ኮንሰርቲቭ የሚባሉ የክርስቲያን ማህበረሰቦች አካባቢ ጭምር ፍቺ በጣም ከፍተኛ ነው ለምሳሌ ያህል አሜሪካን ሀገር ባይብል ቤልት የሚባሉ ቦታዎች አሉ ኬንተኪ ምናምን አካባቢ ፍሎሪዳ አካባቢ በብዛት ወንጌላዊ ክርስትና ከግማሽ በላይ የማህበረሰቡን ያካታል ብለን የምናስብበት ምክንያቱም ሌሎች ቦታዎች ውስጥ ወደ 526 አካባቢ ነው እነዚህ ቦታዎች ውስጥ ጭምር ከሌላው አካባቢ ባልተለየ አይነት መንገድ የፍቺ ቁጥር በጣም በጣም ከፍተኛ ነው ለዚህ ክርስቲያኑ ማህበረሰብ በጣም የሚቃወመው እንጂ በአኗኗር ስሌቱ ከሌላው ተሽሎ የተገኘበት ነገር አለመሆኑን በመጀመሪያ ጃ ማስመር ያስፈልገናል ለዚህ ይሄ ከሞራል ልዕልና ከበላጭነት አይነት ስሜት በማህበረሰቡ ላይ የምንናገርበት ደረጃ ለመሆኑን እንድናሰምር እፈልጋለ። በሁለተኛ ደረጃ ሌላኛው ትልቁ አደጋ ወደ ሀሳቦች ይመጣል ትልቁ አደጋ ከፍች ጋር ተያይዞ ማሰብ ያለብን ነገር አጥፊ ብለን ያሰብ ነው አካል ማንም ይሁን ሚስቱን ባልቱን ብዙ ጊዜ በጣም በቀላሉ ነው ወደ እንደዚህ ፍረጃ ምንመጣው ምክንያቱም ከፍቹ በፊት ያሉ ውስብስብ ነገሮችን መረጃ የምናገኝበት ምንም አይነት መንገድ ስለሌለን ጭምር ለዚህ አንዱ ላይ እንፈርዳለን ከዛ በኋላ ግን አንዳች ድጋፍ ስንልቦናዊ ወይም ሌላም የስሜታዊ ድጋፍ ግን ስናደርግ አንታይም ማለት ዚህ የሚቀናን የተጎዳ ሰው በነግሯች ላይ የፈታ ሰው ወይም የተፈታ ሰው በሆነ አይነት መንገድ ስሜታዊ ስነ ልቦናዊ ኢኮኖሚያዊ በጣም በርካታ ጉዳቶች እያስተናገደ ያለ ሰው ነው እና በወደቀ ላይ እንጨት ላይ ምሳር እንደ ማብዛት ሁላችን ይዘን መተን የመፍለጥ ስራ የምናካሄድ መሆናችን መታወቃለበት ይሄ መጋቢያ የሚባለው በሰፊነት ጭምር የሌለበት የአታይ አዘምመዋለን በሶስተኛ ደረጃ ፍቺን እናወግዛለን እንጂ ለፍቺ ይዳርጋሉ ብለን የምናስባቸው ቅድመ ፍቺ ስራዎች ላይ ትልቅ ሚና አንሰራ ለምሳሌ አክል በርካታ ከጋብቻ ብቻ ጋር ተያይዞ የምንሰራቸው የማዘጋጀት ስራዎች በጣም ትልቅ ስራ የሰራን የሚመስለን የቅድመ ጋብቻ ዝግጅታችን ነው ግን የቅድመ ጋብቻ ብቻ ዝግጅት ላይ ሰዎች ለመማር የሚመጡት ለመጋባት ከወሰኑ በኋላ ነው ለዚህ ሰዎች ደግሞ በወሰኑት ጉዳይ ላይ ምንም አይነት መረጃ ብናቀርብላቸው ወደኋላ አይመለሱ ከዚህ የተነሳ ሰራን ብለን የምናስበው ነገር ራሱ የሆነ አይነት ጎዶሎነት ያለበት አታይ ነው ፍቺን ተከትለው ደግሞ ለሚፈጠሩ በጣም ማህበራዊ ቀውሶች ድጋፎች አንድ ቤተሰብ ውስጥ ባል ጥሎ ይሄደ አለን ከዛ በኋላ ያንን የአባት መኖር የተፈጠረውን ክፍተት ግን እንደ ቤተ ክርስቲያን በሆነ አይነት መገኘት አይነት ሙሉ ባይሆንም እንኳን ልንሞላ የምንችልበት ምን አይነት ስርአቶች አለን ብለን ብናስብ በጣም አደገኛ ነው ከዛ ከቅርብ ጊዜ በማህበራዊ ሚዲያ ላይ ጭምር የተመለከትኩት አንድ አታያያለ እና ሰዎች ተፋቱ ከዛ በኋላ ያላቸው የእርስ በርስ ግንኙነትስ ምን አይነት መንገድ ይሁን አንዳቸው ሌላቸውን በበጎ ስማቸውን ማንሳት አለባቸው ወይስ የለባቸውም እንደ ተጣሉ አይነት ሰዎች መቀጠል አለባቸው ልጆቻቸው ጋር ሲያላቸው ሀላፊነት ምን ይሁን የሚለው ነገር ላይ ሁሉ በጣም ትልቅ አይነት መጓደል ያለበት ነው ለዚህ ከፍቺ ጋር የተያዘ ጉዳይ ምናልባት ሌላ ጊዜ ለብቻ እናነሰዋለን ወደ አንተ ሀሳብ እያጠበብኩ ልምጣ እዚህ በርካታ ግድፈት ያለበት የርኅራይ አይነት ስሜት የሌለበት የማገዝ አይነት ስሜት የሌለበት የፈራጅነት የቅጥቃጭነት አይነት ስሜት ያለበት ምሳሌ ነው ወይስ አይደለም የሚለውን ነገር የእግዚአብሔርን ስም ያሰድባል የሚለውን እያሰብን ባለንበት ጊዜ ግን እግዚአብሔር የሚወደው ሰው መሆኑን ያ ሰው የረሳንብን በነግራችን ላይ መጽሐፍ ከሁላችንም ሲጠይቀን ሁሉ ማጥያት ሰርተዋል እግዚአብሔር ክብ ኮሏቸዋል ኮ ሲል ሁላችንም ውስጥ የሆነ አይነት ጉድለት እንዳለብን ጭምር እያሳየን ነው ለዚህ አንዳች አይነት ጉድለት የሌለብን እኛ በሌላው ሰው ላይ የምንሰነዝረው አይነት ነገር አድርገን ማቅረባችን በጣም ልቤን ከሚያሳዝኑት ነገሮች መካከል መሆኑን በመጥቀስ መጀመር ይፈልጋለን መጽሐፍ ቅዱስ ስለ ፍቺ ምን ይላል በምንልበት ጊዜ በጣም ጥንቃቄ ማድረግ ይኖርብናል ምክንያቱ መጽሐፍ ቅዱስ ስለ ፍቺ የሚናገርባቸው መንባባት በጣም ጥቂት ናቸው እና በአወዳቸው ስንመለከታቸው ቀጥተኛ በሆነ አይነት መንገድ ስለ ፍቺ ትምህርት ለማስተማር የተሰጡ ናቸው ወይስ አልተሰጡ አደሉ የሚለውን በደንብ ልብ ማለት ያስፈልገናል ምክንያቱም በርካቶቹ ስለ ሌላ ጉዳይ ሲወራ የተነሱ ጉዳዮች ናቸው እኔ ሁሉ ጊዜ በጣም መጠንቀቅ ማሰቡ መጽሐፍ ቅዱስ ምን ይላል የሚለው ቃል በጣም ከባድ ንግግር ነው ምክንያቱም መጽሐፍ ቅዱሱ የሚለው ነገር ሌተሩ ያንን ግን ምን ተረጉመው እኛ ነን ለዚህ በመተርጎም ሂደቱ ስነ መለኮት ሰርተናል ለዚህ መጽሐፍ ቅዱስ ላይ በመምስረት የተሰሩ ስነ መለኮቶች ምንድን ናቸው ብንል ይመርጣል? ይህንን ምልበት ምክንያት አንደኛ ልበ ሰፊ ያደርገናል ውይይታችንም ጭምር ለማስፋት ጭምር ስለሚጠቅመን ነው ስለዚህ በዚህ አታይ ላይ አራት በጣም ሰፋፊ የአታይ አይነቶች አለ የመጀመሪያው ምን የሚለው የሚባል ነገር የለም መልሰ መጋባት የሚባል ነገር አታስበው ነው እዚህ የተነሳ ምን ልትልክ ፍቺን እንዳታስብ በምንም አይነት መንገድ ምክንያት ልትሰጥ በምንም አይነት ውስጥ አብረ መኖር አለብ የሚል ነው አንዳንድ ቤተክርስቲያን አባቶች እንዲህ አይነት አመለካከት ያራምደዋሉ ፍችም አይቻልም እንደገናም ደግሞ መለያየትም አይቻልም መልሶ ማግባት አይቻልም ሌሎቹ ደግሞ እሺ ፍታ ግን መልሰ አታገባ ይላሉ መፍታት ትችላለ ተለያይተ በኖር ትችላለ እንጂ በምንም አይነት መንገድ ማግባት የለብ በምንም አይነት መንገድ ማግባት ልክ አይሆንም የሚል ሶስተኛው አመለካከት አይነት ምን የሚል ነው መፍታት ትችላለ ተቀባይነት ካላቸው ምክንያቶች የተነሳ ከሆነ ፍቺውን ያደረግከው ማግባት ትችላለ እነዚህ ሁለት ምክንያቶች ምንድን ናቸው ሲባል ዝርዝሩን በመዘርዘር ሂደት ውስጥ ደግሞ ሁለት ሰፋፊ ሀሳቦች ይነሳሉ የመጀመሪያው ምን የሚል ነው መጽሐፍ ቅዱስ በግልጽ ያስቀመጣቸው ሁለት ምክንያቶች አሉ የሚል ነው አንደኛው ከኢየሱስ ክርስቶስ አራቱ የሲናፕቲክ ጎስፕልስ ተያይ ምንባባት ከምንላቸው የተወሰዱት ናቸው ምን የሚለው ማለት ነው የዝሙት ጉዳይ ካለበት ጉዳዩ ሁለተኛው ደግሞ ከሐዋርያው ጳውሎስ አስተምሮት ውስጥ ነው ጥሎ ብሄድ አንደኛው አካል የሚለው በነዚህ በሁለት ጉዳዮች ላይ እንደ ነፃ ሰው ያው ከሞት ጋር ተያይዘው የሚቀጥለው ለሁሉም ግልጽ ስለሆነ እንደ ምክንያት አላስገባውም ብዬ ነው ሞትንም አካተት እንችላል በነዚህ ጉዳዮች እስከሆነ ድረስ ሰላም ነው የሚል ነው ማለት ነው መፍታቱም መግባቱም አራተኛው ደግሞ የአተያይ አይነት ምን የሚል ነው አይ በነዚህ ጉዳዮች ብቻ አይደለም ሌሎችም ጉዳዮች አሉ ፍቺም መጋባትም የሚፈቀድበት የሚል አመለካከት ነው ይሄ በብዛት እኛ ሀገር ዲስከስ ሲደረግ አይሰማም ግን በምዕራቡ አለም ወንጌላዊና ቤተክርስቲያናት መካከልም ጭምር በጣም ብዙ ዲስካሽን የሚደረግበት ርዕሰ ጉዳይ ነው እንደሚሉት በሌሎች ጉዳዮችም ጭምር ይላል ለዚህ በዋነኛነት ለእንዲህ አይነት አተረጓጎም ወይም ለእንዲ ሌሎች ጉዳዮችን ለማካተት የታሰበው በት ምክንያት ምንድን ነው መጽሐፍ ቅዱስን ከብችግ ያሉት መንባባትን ስናካትት ብዙ ጊዜ የምናስበው ዘዳግም ላይ ያለውን ክፍል እንደገና መፋታት ጠላለው የሚለውን ትንቢት ላይ ያለውን ክፍል እነዚህን ነው በብዛት የምናስባቸው እና ይሄ አታይ አይነት ግን ምን ብሎ ያስባል ብሉ ኪዳንንም አዲስ ኪዳንን በምናይበት ጊዜ መመልከት ያለብን እነዚህን ነገሮች እንደምን አደለም እንደ ህግ አንቀጾች ሳይሆን እንደ ኬዞች ነው መመልከት ያለብን በጊዜው የነበረ ክስተትን ምላሽ ለመስጠት የተነገሩ የንግግር አይነቶች ናቸው እና ከውስጣቸው ያለውን መርህ ነው ማውጣት ያለብን ብሎ የሚሟገት የአታይ አይነት ነውና በዚህ ቅዱስ ክፍሎች ነው ክፍሎች እና ሌላም ተጨማሪ በዚህ አይነት አታይ ሌላም ተጨማሪ ምንባብ ያስተዋውቃል በተለይ እንደ አዲስ የሚያስተዋውቀው ዘጻት 21 ላይ ያለ ምንባብ 21 ላይ ምን ምንባብ አለ ለምሳሌ ያክል አንድ ሰው ባሪያው የነበረችን አንዲትን ሴት ቢያገባ ይላል ደርቦ ቢያገባ ይላል ፖሊጋሚ በዛ ዘመን ስለነበረ ደርቦ ቢያገባና በኋላ ላይ ግን ለዚህ ሴት የሚገባት ምግቧን መጠጧን መኝታዋን ቢያጎድልባት ግን ነፃናት መፈታት ትችላለች ይላል ማለት በሌላ አነጋገር ምንድን ነው የሚለው ኮንጁጋል ራይት ነው ከወሲብ ከሌላ ጋር ተያዥነት ያላቸውን ጉዳዮች ነው ብሎ አንዳንዶች ይፈቱታል ግን ከዚህ በመነሳት ምን ይላሉ ማለት ነው የሌሎች ጉዳዮችም አሉ ከስብና ጋር የተያዘ ከዲግኒቲ ጋር የተያዘ ለዚህ ፊዚካል አቢዝ ቢኖር ኢሞሽናል አቢዝ ቢኖር እንደነዚህ አይነት ነገሮች ግራውንድ ናቸው ብለው ይናገራሉ ማለት ነው እና የኢየሱስንም የንግግር አይነት ማሰብ ያለብን ዘዳግም ያለውን ክርክር በሸማይና ና በሂላል ትምህርቶች መካከል ያለውን በምን ጉዳይ እንደፈለገው በማንኛውም ጊዜ ሊፈታት ይችላል ወይስ የሆነ አይነት ከዘሙት ጋር የተያዘ አይነት ነገር መኖር አለበት የሚለውን ለመመለስ በሚል የታሰበ ነው እንጂ ጥቅል በሆነ አይነት መንገድ በነዚህ ጉዳዮች ብቻ ፍቺ መደረግ አለበት የሚለውን የታሰበ አይደለም ብለው ይሟገታሉ የዚህ አሳሰቦች ያ ባይሆን ኖሮማ ይላሉ ያ ባይሆን ሐዋርያው ጳውሎስ ደፍሮ ሌላ አዲስ ትእዛዝ ባል አስተዋወቀ ነበረ ይላሉ ምክንያቱም እሱ ደግሞ ትታው ብትሄድ ወይም አንደኛው ጥሎ በሚሄድበት ጊዜ ያንን ሀሳብ የመፋታትን ግራውንድ ሲያሰፋው እናያለን ይላል ለዚህ ምንድነው የሚለው መጽሐፍ ውስጥ ራሱ እንደ ኬዝ ሎ ሁኔታዎችን እየተመለከቱ በዛ ዙሪያ ላይ ቴዎሎጃይዝ ማድረግ አሁንም ድረስ መቀጠል ያለበት አይነት አካሄድ ነው የሚል አታያ ያለ ማለት ነው እነዚህ አታያዎች እንዳሉ በመጀመሪያ ደረጃ ቦታ እንስጥ ወይም ትኩረት እንስጥ ማለት ስለዚህ እነዚህ ሁሉ አታያዎች አሉ ለዚህ እኔ አንድ ምሳሌ ልጥቀስ አንድ ትምህርት ቤት ውስጥ እያስተማርኩ ነበር ማስተምረው ትምህርት ደግሞ ከክርስቲያን ካውንስሊንግ ጋር የተያዘ ነው እና የካውንስሊንግ ኤቲክስ ነበር እና ሳስተምር ከጋብቻ ጋር ተያዥነት ያላቸውን የፍቺ ነገሮች አሁን በነገርኩ አይነት መንገድ እያብራራው ባለውበት ጊዜዎች ውስጥ አንድ ሰው እጁን አወጣ ያ ሰው ሽማግሌ ነው አንዲት ቤተ ክርስቲያን ሽማግሌ ነው ቤተ ስም ማጥፋት እንዳይመስል በሚል ቤተ ክርስቲያኒቱን ልተው ቦታውን ጭምሮ ልመጥራት ይችላለሁ እና ነሳ ና እስከዛሬ ድረስ በህይወት የሚጸጽተኝ አንድ ነገር አለ ፍቺ ጋር ተያይዘው አለ እና እንደዚህ ብሎ ታሪክ ነገር ቤተ ውስጥ ሁለት ባልና ሚስት ነበሩ እና ሚስቲቱ ትመጣ ነበር እኛ ጋር እና ምንትል ነበር ባሌ ይመታኛል ብላስ ቦታ ተቀርባለች እኛ ደግሞ ጌታ መፋታትን ይጠላል ይላል እንመለሳቸው ነበር ይጣላሉ እንመለሳቸዋል ከዛ ከሆነ ጊዜ በኋላ ሚስቱ እንዲማለች ጀመረች ባሌ ይገለኛል አለች እኛ ቁብ አልሰጠነውም አለ ለዚህ ምናደረጋለን አሁንም የሚጣላሉ እና እናጣምራቸዋለን ወደ ቤታቸውን እንከታቸዋለን እናጣምራቸዋለን ወደ ቤታቸውን እንከታቸዋለን አንድ ቀን እንዲ የሆነ ባል ራሱን ሚስቱን ገደለ የዛ ቤት ልንጠብቀው ያስብነው ነው ጋብቻ በእንዲህ አይነት መንገድ ተቋጨ በሞት እና ቤተ ክርስቲያን ሽማግሌ እንደዚህ ይላል ልክ ነበርን ወይ ጉዳዩን በደንብ አለማድመጣችን ከዛ ጋር ተያያዥነት ያላቸውን አደጋዎችን አለመስማታችን ተያይዞ ያለውን ነቀፋ ብቻ በማሰብ በሌሎች ሰዎች ላይ ድረስ የሚችለውን ጉዳት ታሳቢ አለማድረጋችን ለዚህ ምን አይነት ጉዳቶችን ነው ታሳዩ ማድረግ ያለብን የሚለውን ነገር በደም አለብን በእያንዳንዱ ጉዳይ ኬዝ በኬዝ በጣም ማሰላሰል አለብን ለዚህ በጥቅል ውልል የምችለው እንዲሁ በደፈናው የምንመልሰው ጉዳይ አይደለም እንዲሁ ያለ አንዳች አይነት ስሜት ከውጭ ሆነን የምናዘው የተዛዝ አይነት አይደለም በጣም በልበ ሰፊነት በጣም ውስብስብ ስለሆነ ትዛዝ እንደሚሰጥ ሳሆን እንደሚማር በሆነ አይነት መንገድ እንደሚቃኘው ሳይሆን በዛ ቤተሰብን በማጠናከር ሂደት ውስጥ እየተፈጠረ ባለ አብሮነት ውስጥ እንደተጋበዘ እንደ ሰው በጣም በልበሰፊነት የምንገባበት በመጋቢያዊ ልበሰፊነት የምናይበት ያተያይ አይነት ነው እውነት ነው የተባሉት አይነት ተጽዕኖዎች አሉ ጋብቻ እንኳን ጋብቻ የተያዘ እንጨትን እንኳን ማለያየት ጥሎት የሚሄደው በጣም ጠባሳ አለ አይደል አይነት ቁስል አለ ከዛጋ ጋር ተያይዘው የሚመጣል እና ጥያቄው እነዚህን ቁስሎች በምን አይነት መንገድ ማረምም እንችላለን የሚለው ጭምር ነው መሆን ያለበት ጋብቻውን አቢዩዚቭ በሆነ ቤተሰቦች ውስጥ ያደጉ ልጆችስ ምን ይመስላሉ የሚለውንም ሪሰርችንም አብረን በተመሳሳይ አይነት ሁኔታ አብረን ማስቀመጥ አለብን ማለት ውድድሩ አይነት በጣም ልክ እንዲሆን ከተፈለገ እንደነዚህ አይነት አብሮነቶች ቀጥለውም በዛ አብሮነቶች ውስጥ በሰዎቹ ለም የተፈጠረው የስሜት የሌላ አይነት ጉዳትስ ምን አይነት ነው የሚለው መመልከት አለ አቢዩዝፍ በሆነ ሪሌሽንሽፕ ውስጥ ያለፉ ሰዎችም ተመሳሳይ አይነት ነገሮች ውስጥ ነው የሚያልፉ ለዚህ በጣም ልበሰፊነት የሚፈልግ የሆነ ቦታ ላይ ሊደረጉና ላይደረጉ የሚችሉ አይነት ነገሮች ብለን ዘርዝረን የምናስቀምጠው አይነት ጉዳይ ብቻ አይደለም በጣም በጣም ሰፊ በጣም ኢንትሜት ከሰው ልብ ካሉበት ሁኔታ ከብዙ ነገር ጋር የተቆራኘ ስለሆነ በልብ መመልከት ያለብን ነው ይሄ ማለት ስለ ፍቺ አይዲያ መደረግ የለበትም የሚለው መርህ ላይ ግን መሰመር አለበት ግጭቶች ለፍቺ መዳረግ የለባቸው ግጭቶች ሊዳኙ የሚችሉባቸው በጣም በርካታ አማራጮች አሉ ላይደን የማይችል ቤተሰብ በጣም በጣም ጥቂት ነው የሚፈለገውን ያህላ ቤተስራ ከተሰራበት እገዛ ከተደረገ በዚህ ውስጥ ግን ውሳኔውን ወይም ወሰን የመጨረሻው ልልና የነዚህ የተጋቢዎቹ ነው ያንን ስተት ነው ብለን የምናምነውንም ነገር በተደረገበት ጊዜ ውስጥ ውስጥ ራሱ አብሮነቱና ማስገኘቱ መቀጠል አለበት የሚባሉት ምዕሮዎች ግን ቤተሰብና ግንኙነትን በምናስብበት ጊዜ የሚገዙን ናቸው አለዚያ ግን የእኛን ስም ብቻ ገና ለገና ሰዎች ስለእኛ ማህበር ምን ይላሉ ብቻ በሚል የምናደርገው የአካሄድ አይነት ከኢየሱስ ልብ ጋር የሚገጥም አይመስለኝም ምክንያቱም ዘጠና ዘጠኙን ትቶ አንዱን የሚለው የመጽሐፍ ቅዱስ ልብ ልበ ሰፊነት አጥፍቷል የምንለውን ሰው ራሱ ከማቀፍ ከማስተናገድ ከማስተካከል ጋር ጭምር የተካሄደ ነው ለዚህ ኔ ፍቺን ባላጸድቅም ፍቺ አማራጭ ነው በሚል አይነት መንገድ መቃኘት አለብን ብዬ ባላምንም። ፍቺን አስመልክቶ ግን ገና ከሩቅ እያንዳንዱን ነገር በኮናኝነት አይነት መንፈስ የሚቀርበው ጉዳይ አይደለም በጣም በልበሰፊነት በብዙ ጸሎት በብዙ ርኅራሀይ በብዙ ልበሰፊነት የሚቀርበው ጉዳይ ነው እሺ ዶክተር በጣም ደስ የሚል ጭውትና እያደረግን ነው ጥሩ ጊዜ እየሰጠህን ነው እግዚአብሔር ዋርክ ቅድም ስናገር ልቤን አንዱ አባባልህ ነካው እነዚህ አሁን ተፋተው የሚገኙ ምንም እንኳን ዝነኞች ምንም እንኳን የተማሩ ምንም እንኳን ባለሀብቶች ቢሆኑ እንኳን አንዳች ጤነኛ ያልሆነ ነገር ያላቸው ክብካቤ ድጋፍ ካውንስሊንግ እና ጸሎት ምናምን የሚገባቸው ሰዎች ናቸው ያልከው አባባል በጣም ልቤ ነግቶኛል ስለዚህ ጥያቄ ምድ ነው እንዴት እንያቸው ከተፋቱ ውስጥ በኋላ እንዴት ይቀጥሉ አገልጋዮችስ ምን አይነት ትሪትመንት ነው ለእነዚህ አይነት ሰዎች ማድረግ ያለባቸው ያለብን ቅድም እንዳልከው ዝም ብለን በወደቀ ዛፍ ላይ ይበዛበታል እንደሚባለው ዝም ብለን እንደ ቡና መጣጫ ከምናደርገው እነዚህ ሰዎች በመፋታታቸው ብቻ በእነሱም ላይም በቤተሰባቸው በልጆቻቸው ላይም በቃ ጤነኛ እንዳይሆኑ የሆነ አይነት ህክምና የሚያስፈልጋቸው ሰዎች አይነት ሰዎች ናቸው ስትለኝ ገርሞኛል ስለዚህ እንዴት እንያቸው የተፋቱት ሰዎች እንዴት ይቀጥሉ እውነትም እና እሱን ብለን እንጨርስ ሰዎች ሲፋቱ ብዙ ህመም ውስጥ ነው የሚያልፉት ምክንያቱም እንፋታለን ብለው አይደለም የገቡት አንደኛ ጥበቃቸው ተዛብተዋል ያሰቡት ነገር አልሆነም ከሆነ ሰው ጋር ረጅም ዘመን አስበው ነበር ያንን ማስበው ደግሞ ልጆችም ጭምር አፍርተዋል ሀላፊነት አለብንም ብለው እየተንቀሳቀሱ ነበር አሁን ግን ማለፍ አንችልም ብለው ያሰቡት ነገር በህይወታቸው ገጠማቸው የሰዎች የገጠማቸው ነገር በጣም የተለያየ ሊሆን ይችላል እንተው እና እዛ ውስጥ ገቡ ተፋቱ ወሰኑ ጨከኑ ጭከናቸው በደስታ በልልታ የሚሆን አድርገን ከመመልከት መጀመሪያ ደረጃ መቆጠብ አለብን ማለት ነው ከብዙ ህመም ጋር የሚደረግ የውሳኔ አይነት ነው እና የመጀመሪያውና ትልቁ ነገር ዝርዝር ጉዳዮች በሌሉን ጉዳይ ያውም ኢንቲሜት የሆነ ጉዳይ ላይ ዘለን ለፍርድ ከመቻኮል ራሳችን ማቀብ ይኖርብናል ለዚህ የመጀመሪያውና ትልቁ አስፈላጊ ነገር ያህ በሁለት በሁለተኛ ደረጃ አንድ እንደማንኛቸውም የካውንስሊንግ ድጋፎች ትልቁና የመጀመሪያው ነገር ስንሄድ ምን ለመናገር ተዘጋጅተን እንሄድ ሳይሆን በመጀመሪያ ደረጃ ራሳችን ለነዚህ ሰዎች እናስገኝ ነው ውይይቱ የሚጀምረው ከመገኘታችን ውስጥ ከሚኖሩ ልውጦች ውስጥ ነው እንጂ የሆነ መልእክት አድራሽ አድርገን ራሳችን ከመመልከታችን ጋር አይደለም ስለዚህ የሆነ ሰው ጋር በምንሄድበት ጊዜ ምን እያል ነው ያለ አንዳንድ ጊዜ ከመፍረሱ በፊት ሊጀምር ይችላል ምክንያቱም ገና የህመ ምልክቶች በሚያሳይበት ጊዜ እድል አግኝተን ሊሆን ይችላል አንዳንድ ጊዜ ደግሞ በመፍረስ ሂደት ውስጥ የፍርድ ቤት ሂደት ባለበት ጊዜ ሊሆን ይችላል ደረስ ነው ሌላ ጊዜ ደግሞ ሁሉም ነገር ካበቃ በኋላ ሊሆን ይችላል በየትኛውም አይነት መንገድ ሄደን የመጀመሪያው ነገር እና ትልቁ ነገር ራስን የማስገኘት ነው ይሄ የምንለው ማለት ነው ማለት ነው የሆነ መልእክትን እንደሚያስተላልፍ የሆነ ነገር እንደሚናገር እንደሆነ አይነት መልእክተኛ ሌላውን ሰው እንደ አድማጭ አይነት አድርጎ ከመቀበል ይልቅ በዚህ ጉዳይ ላይ ከእኔ ይልቅ ሌላኛው ሰው ጉዳዩን በደንብ አብጠርጥሮ ያውቃል እኔ በሆን እንኳን መሆን የሚችለው ሳውንዲንግ ቦርድ ነው ሀሳቦችን በማብላላት ሂደቶች ውስጥ ድጋፎችን በመስጠት በማበረታታት በማስጨቀን በሆነ ፍጻሜ ውስጥ ነው መሆነው በሚል በአድማጭነት አይነት መንፈስ ነው መሄድ የሚያስፈልገው ማለት ነው እና በዛ አድማጭነት መንፈስ ውስጥ በምንሄድበት ጊዜ ቀጥሎ ያንን ተያይዞ የሚፈጠሩ ነገሮችን ደግሞ በምናምነው የመጽሐፍ ቅዱስ እሴት ባለንበት የማህበረሰብ እሴት ሌሎች ውስጥ እያስታረቅን እያሰብን የዛ የውይይት አካል ራሳችን ማድረግ ይኖርብናል ሌላኛው በጣም ማድረግ ያለብን ነገር ምንድን ነው ግንኙነቱ ተቋረጠ ማለት ሁለቱ ሰዎች እንደ ጠላትነት በምንም አይነት መንገድ እንዲተያዩ እድል መስጠት የለብንም ይሄ በድሎ ሄደ አጥፍቶ ሄደ ሁለተኛ ልናናገረው ማስፈልግ አይነት ሰው ነው ብለን ማሰብ አይኖርብን ለምሳሌ እናቶች ልጆቻቸውን ስለ አባትየው መጥፎ ነገር እየሞሉ ምናልባት አባት ጋር ላለው ደግሞ ቤተሰብ ስለ ሴትየዋ ለፈታት ሚስት መጥፎ ነገር እየተሞሉ ጦርነቱ በባልና በሚስቱ ብቻ የሚካሄድ ሳይሆን በሚቀጥለው ደግሞ ጀነሬሽን እንደ ሶስተኛው ዓለም ጦርነት እንደገና አባትን የሚደግፍ ልጅ እና እናተን የሚደግፍ ልጅ መካከል እንደገና የሚቀጥል ሆኖ ሲሄድ በብዙ ቤተሰቦች ውስጥ ነው የተመልክቼ ያውቃለሁ እንደውም አንዳንድ ቤተሰብ እኮ የተወሰኑ ልጆች የአባት ሆነው የተወሰኑት የልጆች ሆነው አባትና እናት መታኮሳቸው ሳያንስ ልጆቹም እንደገና ጠላትነት በመካከላቸው አድጎ የሚታይበት ሁኔታ ይኖራል እና ከተፋት ውስጥ በኋላ እንዴት ይቀጥሉ የሚለውን ጥያቄ ያነሳሁት ለዛ ነው ልክ ነው ያው ፍቺ በህግ የተወሰንበትን ቀን ማወቅ አላል እዚህ ቀን ነው የተፈጸሙ ማለት እንችላለን ፍቺ በህግ ከመቋጨቱ በፊት ግን እና በኋላም ሊዘገይ ይችላል ስነ ልቦና ፍቺ አንዳንዴ በስነ ልቦናቸው የተፋቱ ሰዎች ናቸው ህግ ፊት የሚሄዱት ሌላ ጊዜ ደግሞ ስነ ልቦናቸው ገና ሳይፋታ ተስፋ አለ ብሎ አንደኛው አካል በተለይ ያመነ ባለበት ጊዜ ነው የሚቀጥለው ማለት ነው ስለዚህ ምን ማለት ነው በሌላ አነጋገር ፍቺን ስናስብ ሜካኒካሊ ብቻ አይደለም ማሰብ ያለብን ስነ ልቦናዊ መልኩንም ጭምር ማሰብ እና። ያ ምን ማለት ነው ከፍቺ ጋር በተያዘ ሁልጊዜ ሁለቱም በሽታ የሚገቡበት አይነት ነገር ስላልሆነ የታመመ አይነት አካል አለ ክስተቱን እንደ እውነት መቀበል የማይፈልጋለን ልክ እንደ ማንኛውም ሀዘን የራሱ አይነት ፕሮሰስ አለ የዲናያል ፕሮሰስ አለው እንደነዚህ አይነት ፕሮሰስ አለው ሌሎች ሰዎችን ከኛ ጋር አጃቢ አድርጎ ራስን የመከላከል እንደነዚህ አይነት ጦርነቶች አሉ አንድ መታወቅ ያለበት ነገር በተለይ እዚህ ጋር ልጆችን በምናስብበት ጊዜዎች ውስጥ የተፋቱት ልጆቹ አይደሉ የተፋቱት ባልና ሚስቱ ናቸው ልጆቹ አሁንም ቢሆን የእኛ ሀላፊነት ናቸው በሌላ አነጋገር የተፋቱት ውስጥ አንዱ አባትነቱ አልቀርም ጥሎ ሄደውም ቢሆን አባትነቱ ቀጥሏል ጥላ ሄደችን ብትሆን እናትነቷ ቀጥላለች ስለዚህ ሀላፊነቱ አለ የጋራ ሀላፊነቱ አለ ማለት ነው በጋራ የምንሰራው ነገር ካለ ደግሞ ምንድን ነው ማለት ነው የእርስ በርስ ግንኙነቶቻችንን የሚመሩ ደግሞ ህግ ጋት ማለት በምንም አይነት መንገድ አብረን እንደ አባት አባት አድርገን እንደ የምናሳድገውን እናት ብንሆን አባት ነው ብለን የተቀበልነው ከሆነ ያን አባትነት ካልካድን ወይም እናትነቱን ካልካድን በርስ በርስ ግንኙነቶቻችን ውስጥ ልጁ ወይም ልጅቷ አባትነት ወይ እናትነት የሚባለው ነገር ላይ አሉታዊ የሆነ አይነት አታይ እንዲፈጠር ማድረግ የለብን ምክንያቱም ያ የአባት ፊገር ወይ ማንነት የእናት ፊገር ማንነት ከዛ ሰው ህይወት ውስጥ ሙሉ በሙሉ በመወገዱ የምናተርፈው እና የምንጠቀመው አንዳሽ ነገር የለም ከዚህ የተነሳ በምንችለው አቅም ሁሉ ምን ማድረግ ይኖርብናል ማለት ነው ተለያየ ነው ሰው ወላጅ መሆኑን እውቅና መስጠት ከዛ ጋር የተያዘውን ህመማችንም ቆንጠጥ አድርገን ይዘን ከወላጅነት ውስጥ ሊሰጥ የሚችለው ነገር ሙሉ በሙሉ መስጠት ባይቻልም በአብሮነት ውስጥ ሊሰጥ ከሚችለው የጎደለ ቢሆንም እንኳን ሊሰጥ የሚችለው ነገር እንዲሰጥ መንገድ ማመቻቸት ያስፈልገናል እንጂ አንዳችን በሌላችን ላይ ማነሳሳት የምንወዳቸውን ደጋፊ ናቸው የምንላቸው ልጆቻችንን ጭምር በጣም ይጎዳል ስለዚህ ከዚህ በጣም በጣም ትልቅ ጥንቃቄ መደረግ አለብን ሌላኛው ባሻገር ተለያየን በሆነ ጉዳይ ላይ ውሳኔ ላይ ያለን አቅም የተለያየ የሆነ ማለት እኮ ጠላትነት ፈረጅን ማለት አይደለም በአንድ ጉዳይ ላይ ለወደፊት የምንሄድበት አቅጣጫ ተለያየ ማለት እኛ ሁለታችን ከእንግዲህ በኋላ ምንም አይነት ግንኙነት የሌለን አይነት ሰዎችን ማለትም አይደለም በዚ አብረን ማውራት እንችላለን መነጋገር ብንችልበት አጋጣሚዎች አሉ የጋር ሀላፊነቶችም ጭምር አሉ መወዳጀቱን ጭምር ሊደረግ ይችላል እዚህ መወዳጀትን እንደ ሀጢያት መቁጠር ልክ ነው ብያላም እኔ የጥያቄዎቼን ጨርሻለሁ ዶክተር ዬ ማለት የምትፈልገው ነገር በትዳር እና በፍች ጉዳይ ላይ አውርተናል እንግዲህ ርዕሰ ጉዳዩ በጣም ሰፊ ነው ወደፊትም እንግዲህ ተስፋ አድርጋለሁ እየመጣ በነዚህ እና በመሰል ጉዳዮች ላይ ማውራሪያዎችን እንደምትሰጠን ግን ለማጠቃለል ያክል በአነሳ ናቸው ጉዳዮች ላይ ጠቅለል ያለ ነገር ማለት የምትፈልገው ነገር ካለ እድሉ ልስጥ ትዳር ተቋም ነው ወሳኝ ተቋም የኛን የልጆቻችንን የማህበረሰብን የሀገርን ጣፈንታ የሚወስን እዚህ በቀላሉ ምንገባበት በቀላሉ ደግሞ ምንወጣበት አይደለም ለዚህ የመጀመሪያው ነገር ለትዳር ራሳችን ስናዘጋጅ ለተቋሙ ያለንም አመለካከት በጣም ማስተካከል ያስፈልገናል በትዳር ውስጥ በምንቆይበት ዘመናት ደግሞ ጥረታችን በተቻለ መጠን ዘላቂ እንዲሆን ከሞት በፊት የሚለያየን አንዳች ነገር እንዳይኖር የማይዋዥቅ እንዲሆን ከዛ ባሻገር ደግሞ ደስ የምንሰኝበት እኛም እግዚአብሔርም ማህበረሰብም ደስ የሚሰኝበት ፍሬ የሚያመጣበት ቦታ እንዲሆን መስራት ያስፈልጋል ለዚህ ትዳር በውሳኔ የገባንበት ነገር እንደመሆኑ ራሳችንንም ደግሞ እለት እለት የምናዘጋጅበት የቤት ስራም ነው ትዳር የምንሰራበት ቦታ እንደዚህ የገጠሙና አይነት ችግሮች በሙሉ መግባት ቀድሞውን መግባት የለብንም እንደሚሉ ምስክሮች አድርገን መቁጠር ከጀመርን በትዳር ውስጥ የመዝለቃችን ጉዳይ በጣም አናሳ ነው የሚሆነው የታመመ ትዳር ሊኖር ይችላል የማይፈወስ ትዳር ግን የለም እስከ ማለት ድረስ ደፍራለሁ ተገቢው መሰጠት ካለ ፍላጎት ካለ የሌሎች ሰዎች እገዛ ስላለ ፍቺ ምንመርጠው ጉዳይ አይደለም ሆኖ ካገኘ ነው የተፋቱ ሰዎች ላይ በመፍረድ ላይ ብቻ ማተኮር የለብንም ያመጣው ተጽዕኖ ላይ መስራት ይኖርብናል በፍቺ ሂደት ውስጥ ሰዎች እያለፉ ያሉበትን ስሜትም ጭምር ማገዝ ይኖርብናል የጅራፍ አይነት ድምጽ መሆን የመድረክ ላይ አይነት ድምጽ መሆን በጣም ጠቃሚ ነው ብዬ አላስብ ለዚህ ከምንም በፊት ከትዳር ተያዥነት ባላቸው ጉዳዮች ውስጥ ጅራፎቻችን ይዘን ከመሄድ ራሳችን ብናስገኝ ውይይቶችን ብናሳልጥ በዚህ ሂደቶች ውስጥ አጋሽ አድርገን ራሳችን ብንቆጥር በጣም ኢንቲሜት የሆነ የግለሰብ ጉዳይ እንደሆነ የየሰዎች ውሳኔም እንደሆነ እውቅና ብንሰጥ አብሮነታችንም ቢቀጥል መልካም ንውላለሁ። ዶክተር ተካሊ ነጋ ኤች ቢስ ስቱዲዮ ድረስ መተ በጋብቻ በፍቼ በወላጅነት ጉዳይ ላይ እንዲ ጣፋጭ ቆይታ እንዲኖረን ሲረዳህን በጣም እናመሰግናለን እኔም እጅግ አርጌ አመሰግናለሁ እንግዲ አርጋጭ ስለጋበሳችሁን እግዚአብሔር ያክብረልኝ የተወደዳችሁ የኤች ቤተሰቦች ከዶክተር ተካሊ ነጋ ጋራ በትዳር በፍቺና በወላጅነት ጉዳይ ላይ ባደረግነው ቆይታ እጅግ ደስተኞች እንደነበራችሁ ተስፋ እናደርጋለን ብዙ ቁብ ነገሮችንም እንደገበያችሁ እናምናለን ክብራት ተመልካቾቻችን ይህ እንግዲህ መጽሐፍ ቅዱሳዊው እውነተኛው መልእክት ለብዙዎች እንዲደርስ ቻናላችንን ላይክ ሼር እና ሰብስክራይብ ማድረግ አትርሱ በኮመንት ሳጥን ውስጥ እንደዚሁም ሀሳብና አስተያየት ጥያቄ ካላችሁም አስቀምጡልን ለእሳቸው እናቀርባለን ለዶክተር ተካለኝ ማለት ነው የተከበራችሁ የኤችቢኤስ ስቱዲዮ ቤተሰቦች በሌላ መሰናዶ እስከምንገናኝ ድረስ ሰላም ከሁላችን ጋር ይሁን አሜን